ሰላም ጤና ይስጥልን ውድ የኢትዮ አንድ ሚዲያ ተከታታዮች ለሰአቱ የመረጥናቸው አጫጭር መረጃዎች ዘንቀርበናን ላብራችውን ቆዩም መንግስት የአማራ ልዩ ኃይልን እንዲፈርስ በመወሰኑና ወደ ተግባር በመግባቱ ውዝግቦች ተፈጥረዋል ዛሬ በሰሜን ወሎ ወልዲያ ቆቦ እንዲሁም በምዕራብ ጎንደር ገንዳውሃ ከተማ እንዲሁም በሸዋ የተለያዩ ሰልፎች ተካሂደዋል በሰልፎችም የአማራ ልዩ ኃይል መፍረስ የለበትም እኛ ከልዩ ኃይሉ ጎንነን የሚሉ መፈክሮች ተሰምተዋል መንግስት የትግራይ ሀይሎች ወይም ህወሀት እንዲሁም ሸኔ እንዲሁም የኦሮሙያ ልዩ ኃይል ትጥቅ ባልፈቱበትና አዳዲስ ምልምል ወታደሮቻቸውን እያዘጋጁ ባሉበት ሁኔታ በአደጋዎችና በቀውሶች የተከበበው የአማራ ክልል ልዩ ኃይል ትጥቅ እንዲፈታ መወሰኑ አነጋጋሪ ሆኗል የተለያዩ የአማራ የማህበረሰብ ክፍሎችም ይህን ድርጊት እየተቃወሙት ይገኛሉ የአማራ የተለያዩ አካባቢዎች ወልቃይ ትራያ ደራ የመሳሰሉ ቦታዎች እስካሁን አወዛጋቢነታቸው እንደቀጠለ ባለበት ሁኔታ መንግስት የአማራ ልዩ ኃይልን ትጥቅ ለማስፈታት እንቅስቃሴ መጀመሩ አወዛጋቢና አነጋጋሪ ሆኗል ከዚህ በተለያዩ ቦታዎች ከሚደረጉ ሰልፎች መንገድ መዝጋት እንዲሁም ጎማ ማቃጠል ጋር ተያይዞ በጎንደር በባህር ዳር እንዲሁም በተለያዩ አንዳንድ የአማራ ክልል አካባቢዎች በቪፒን የሚሰራ የነበረው የኢንተርኔት አገልግሎት ሙሉ በሙሉ መቋረጡን ነዋሪዎች ለኢትዮ አንድ ሚዲያ ተናግረዋል ውድ ቤተሰቦቻችን በዚህ ጉዳይ ላይ ተጨማሪ መረጃዎች ሲደርሱን ለእናንተ ለአድማጮቻችን የምናደርስ ይሆናል እስከዚያው ሰላም